ቀና ቀና በል ቀና በል ቀና በል ማናተ እኔ እኮ ስንቱን አምልጫለሁ ወጣው ብዬ አዲስ አበባ ላይ አሁን ደግሞ ተመልሼ ደብረዘይት ስገባ ገባው በጸሎት አዳክማታለሁ ለሊት ለሊት እንዳጸልይ ድጋሜ ገብታል በየቤተሰብ አለ የቤተሰብ ተመልሼ ገባው ወጣው ስል እኔ እናቴ አሁን ዛሬ አትሄድም ትሄዳለህ ቶሎ በል ዛሬ ትሄዳለህ አትሄድም በጌታ በኢየሱስ ስም እኔ መስማ እኔ መስማ ማን ነህ አንተ ዋና ስም ማን ነው ዋና ስም ማን ነው ደብተራ ደብተራ ሌላስ የቤተሰብ ነኝ ሌላስ የጓደኛ ድግምት ሌላስ ሌላስ የለም እ የለም ይወጣ አንተ ስመኛ አንተ ስመኝ ቀናበ ቀናበላ አይኖክበት አይኖክበት ይሄ ወዚ ይሄ በቋደገኛ ነብይ ነው ምንድነው? እ? ደብረዘይት ነው ምንድነው? ለዚህ ነው አስቋት መልሽ። ነብይ ነው ተሷ። አንተ ስማኛ እዚሁ ከተማ ነብይ እንደምትነው ቃል? ታቃለያ? ታቃለ ደለም? እሷ ነብይ ናት። እንደው አንተ ድፍረት በል አሁን ለአምላክ ለኢየሱስ ሶስቴ ስገድ። ቶሎ ስገድ። ታበል ለአምላክ ለኢየሱስ ሰገድ ተለበል አንድ ተለበል ሁለት ሶስት ተነሳው ተነስ ከፈርጃን ከፈርጃን ታውቲያስ ናውዚ ናዝደገበ ናዚጋ ከፈርጃን ከፈር እኔ መስማ ከዛሬ ጀምረበል ህይወቷን ሰላሟን ቤተሰቦቿን ለቂቄ ወደ ሲኦል ይወርዳለሁ ዳግም አልመለስም ከእንግዲህ በኋላ ሄጃለሁ ሶስት ጊዜ ባልጩና ሂዳው ተበል ፍጥን አንድ ሂዳውን ስለዚህ ጌታ ክብር ይምጣ እስመን ተፈቃረገና ማረጃም ሳናረገና ጉርጓል መሶሲ ተፈቃኝ ካንተሮዋ ብላንደርገኝ ሃሌሉያ እኔ ምንሽ እንደነሽ ደና ነኝ በእናንቺ ዝም መተሻ ገና ዛሬ መተሽ ነው አዎ ገና አዲስ ነሽ አዎ ዛሬ መተሽ ነው አዎ እዚሁ ከተማ ነሽ አዎ ነቢ እንዲዎች ታውቂያለሽ ራስሽን ተነግሮኝ ነበር ግን አላመንኩበትም ዝም ነው ያልኩት ለምን አላመንሽም እኔ እንጃ እ እኔ እንጃ አንቺ ነቢ ነሽ ተብለሽ እንኳን አላመንሽም እሺ ነሽ አሜን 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 ነው ዘርግጅሽን እኔ በይ እኔ ከዛሬ ጀምሮ እዚሁ ከተማ ታላቅ ነብይ ተብዬ እነሳለሁ አሜን ከዛሬ ጀምሮ ሙሉ ስሜ ነብይ ሙሐመድ ሽፈራው ክብር ወለልተ ያመሰስ ያሰማ ሃሌሉያ ማለዳ ግን ቸውቀኒ ናፈቀኛ ቀጥላ ቸውመሽት ይርኛ የህይወት መንበሪያ ጽኑ መሰረት ትለዋለሽ ለብሽ ኢየሱስ ራቤ ማለዳ ግን ቸውቀኒ ናፈቀኛ ቀጥላ ቸውመሽት ይርበኛ የህይወት መንበሪያ ጽኑ መሰረት በጌታ በኢየሱስን ከዛሬ ጀምሮ እጸጋው አንቺን አገኘሽ ብዙዎች ባንቺ ነጻ ይወጣሉ
የተኛው መርገም ካንቺ አንስቻለሁ። ከዚህ ቀን ጀምሮ በኃይል ቀባሽ በጌታ በኢየሱስም ስምሽ ህይወት ሁሉ ይታደስ። ገና በእጅሽ ሰዎች ይፈወሱም። የጌታ ክንድ ያገኝሽ፣ ደስታሽ ሙሉ ይሁን በጌታ በኢየሱስም። እስቲ እጅሽ በእጅሽ ሰዎች ነጻ ይወጡ፣ ፈጽሞ ይፈወሱ። የጌታ ክንድ ያገኝሽ፣ ተከናወኝ በትንሳኤው ኃይል።